የኢትዮጵያ ዓለም አቀፍ ወጣቶች ህብረት እንዳስተዋወቀው አሜሪካ በኢትዮጵያ ላይ የምታደርገውን ጫና የሚቃወምና በሳውዲ አረቢያ የሚገኙ ዜጎች የሚደረግባቸውን ኢሰባዊ ድርጊት የሚያወግዝ ሰልፍ በዋሽንግተን ዲሲ ይካሄዳል። ሰኞለት በዋሽንግተን ዲሲ ጁላይ 26 ትልቅ የሆነ የሰላማዊ ሰልፍ ጥሪ ጠርተናል። ይሄም ደግሞ ሰላማዊ ሰልፍ ሁለት ዓላማዎችን ያዘ ነው። የመጀመሪያው የአሜሪካ መንግስት በኢትዮጵያ መንግስት ጣልቃ ገብነት አሁንም የተነግን ህዋትን ቡድን በመደገፍ ያደረገ ያለውን በአግራችን ሊያደርግ ያለውን ጫና እንዲያቆም በተደጋጋሚ አንቶኒ ብሊንከን የሚያወጡት መግለጫ በጣም የተሳሳተና ትክክል ያልሆነ ሚዛናዊ ያልሆነ በመሆኑ የተነሳ አሁንም ጣልቃ ገብነታቸውን ከአግራችን ላይ እንዲያነሱ ወተን ድምጻችንን እናሰማበት ነው የመጀመሪያው። ሁለተኛው ደግሞ በሳውዲ አረቢያ በአሁን ሰዓት ወገኖቻችን በእስር ቤት በስቃይና በጭንቀት በሞት ውስጥ ያሉበት ሰዓት ነው። ለነሱ ድምጽ እንድንሆን ነው። የሰልፉ አስተባባሪ ለአሜሪካ ስቴት ዲፓርትመንትና ለሳውዲ አረቢያ ኤምባሲ ደብዳቤ እንደሚያስገቡ ገልጸዋል። ሁኔታው በውጭ ያላት ፖሊሲ አሜሪካ እንድትመረምርና ከኢትዮጵያ መንግስት ጋር የተሻለ ግንኙነት ኑሯት በዚህ በአሸባሪነት ዙሪያ ላይ በጋራ እንድትሰራ ለመጠየቅ ነው። በዛ መተጨማሪ የስቴት ዲፓርትመንቱ ሴክሬታሪ አንቶኒ ብሊንከን የተለያየ ጊዜ ከሁኔታ የራቁ መልእክቶችን ያስተላልፋሉ። ያንን እንዲመረምሩና ወደ ሁኔታው እንዲመጡ የተዘጋጀ ደብዳቤ አለ። ያንን ደብዳቤ በሰልፉ ላይ እናስገባለን፣ ለሚመለከተው ለኢትዮጵያ ዴስክ እናስገባለን። በሌላ በኩል የፊታችን እሁድ ሐምሌ 18 ቀን 2013 ዓመተ ምህረት በዋሽንግተን ዲሲ ሚሞሪያል ፓርክ ለሀገር መከላከያ ሰራዊትና ለሌሎች የጸጥታ ተቋማት አጋርነት መግለጫና ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገቢ ማሰባሰቢያ መርሃ ግብር ይካሄዳል። 25 ደግሞ አሁን በአገር ቤት ተደርጎ እንደነበረው የሰላም ማስከበሩን እንቅስቃሴ እየሰራ ያለውን የመከላከያ ኃይላችንም ሌሎችንም የሰላም አስከባሪ ኃይሎች ለምናከብርበት ፍቅራችንን የምንገልጽበት አጋርነታችንን የምናሳይበት እኛም ከነሱ ጎን መሆናችንን የምናሳይበት ዝግጅትም እንደዚሁ በእሁድ ጁላይ 25 ተዘጋጅቷል። እዚህ ዝግጅት ላይ በተጨማሪ የአባይ ህዳሴ ግድብ ሁለተኛ ዙር ሙሊት ምክንያት በማድረግ የፈንድሬዚንግ ፕሮግራም ይኖረናል። ዲያስፖራው በማህበራዊ መገናኛ ዘዴዎች ዘመቻ ሰላማዊ ሰልፍ በማድረግ እንዲሁም በሚኖርበት አካባቢ ያሉ ባለስልጣናት በአካል በመገኘት በኢትዮጵያ ያለውን እውነታ የማስገንዘብ ስራ እያከናወነ መሆኑም ተገልጧል። መንግስት ደግሞ በውጭ ያሉ ዲፕሎማት አባሎቹን በተለይ የአካባቢያቸውን የእንቅስቃሴ የፖሊሲ እንቅስቃሴያቸውን በደንብ የተረዱ ሰዎች እና በዛ ሲስተም ውስጥ ስራ መስራት የሚችሉ ወይም ማድረግ ያለባቸውን ነገር በብቃት ሊወጡ የሚችሉ ብቃት ያላቸውን ሰዎች ቢያቀርቡ ቢያስቀምጡ ጥሩ ነው። በኤምባሲዎች በኩል ደግሞ ከተለያየ አገር ውስጥ ያሉ የኢትዮጵያን ትውልድ ኢትዮጵያውያኖች የኢትዮጵያውያኖችንም ኮንታክት በማድረግ አብሮ በመስራት በጋራ ስራዎችን መስራት ቢኮዝ በየአገሩ ያሉ የዲያስፖራው ማህበረሰብ ከፍተኛ የሆነ ልምድና እውቀት ያለው ነው። የአገራው ያሉበትንም ሀገር ሲስተም በደንብ የለመደ ነው። ስለዚህ ከነሱ ጋር ተባብሮና ተናቦ መስራት የበለጠ ውጤታማ ያደርጋል። በዋሽንግተን ዲሲ የሚካሄደውን ሰልፍ ያዘጋጁት በዋሽንግተን ዲሲ የኢትዮጵያ ሰላምና አንድነት ግብረ ኃይል፣ የኢትዮጵያ ዓለም አቀፍ ወጣቶች ህብረትና ሌሎች በአሜሪካ የሚገኙ ተቋማት በጋራ በመሆን ነው።